ከሆሳና ማምሻ እስከ ትንሳኤ ድረስ ያሉት ሰባት ቀናት ሕማማት ይባላሉ በቤተ ክርስቲያን ሥራ። በእነዚህ ሰባት ቀናት የጌታችን የመድኃኒታችን የኢየሱስ ክርስቶስ የሕማሙና የሞቱ ነገር ስለ ሰው ልጆች የተቀበለው መከራ ይነገራል። አዳም ከፈጣሪው ተጣልቶ የኖረውን የጨለማና የመከራ ዘመን በማስታወስ መንበረ ታቦቱ በጥቁር ልብስ ይሸፈናል። ካህናቱም ጥቋቁር ልብስ ይለብሳሉ። ከጠዋት እስከ ማታ እየተጾመ ይሰገዳል። ጌታችን ኢየሱስ ክርስቶስን ለመያዝ የአይሁድ ምክር እስከ ዕለተ ሮብ ድረስ ይታወሳል። አቤቱ ሞትህንና ትንሣኤህን እንናገራለን። በመጀመሪያ ቃል ነበር። የመለኮት ቅዱስ ዮሐንስ እንደነገረን ቃል ከመቤት ከቅድስት ድንግል ማርያም ከሥጋዋ ሥጋ